سمع الله لمن حمده الله اكبر በዛሬ ቀን ሰደቃ ማበረከት አስፈላጊ ነው ለጎረቤቶቻችን ለሽግርተኞች ለጓደኞቻችን ለየቲሞች ለአዛውንቶች ለመንተኞች ዛሬ ቀን ለናስደስታቸው ለናካፍላቸው ይሄ ሃይማኖታዊ ተግባር ነው አላሁ አክበር ተበልካዎቻችን ቀደም ሲል የተከታተላችሁት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሀጂ ሙፍቲ ዑመር ድርስ የኢድ አልፈጥር በዓልን አስመልክተው ካስተላለፉት መልእክት የተወሰደ ነበር። ዴትናችሁ እንዴት ሁላችኋል የተወዳጅ ተበልካዎቻችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለመላው የእስልምና እምነት ተከታዮች ለ1442ኛው የኢድ አልፈጥር በዓል በሰላምና በፍቅር አደረሳችሁ ይላል። ዜናዎቹን የመራው ሮዛም ኩን ከእናንተ ጋር ቆያለሁ በያላችሁበት መልካም ሁላችሁ። ህዝበ ሙስሊሙ የኢድ በዓልን ሲያከብር የተቸገሩ ወገኖችን በማሰብና በመርዳት መሆን እንዳለበት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሀጂ ሙፍቲ ዑመር ድርስ አሳሰቡ። 1442ኛው የኢድ አልፈጥር በዓል በአዲስ አበባ ስቴዲየም ተከብሯል። ተስፋዬ ለሚሳ ዘሚያ አላሁ ሊመን ሐሚዳ የዘንድሮ 1442ኛው የኢድ አልፈጥር በዓል በርካታ የሀገር ውስጥና የውጭ ሀገር የእምነቱ ተከታዮች በታደሙበት በአዲስ አበባ ስታዲየም ተከብሯል። ሰሚ አላሁ ሊመን ሐሚዳ አላሁ አክበር የአንድነት የመተሳሰብና የፍቅር ተምሳሌት ተደርጎ የሚቆጠረው የኢድ በዓል ሰዎች በህብረት ሆነው በዓሉን ያሳልፋሉ። ከኢቲቪ ጋር ቆይታ ያደረጉ የበዓሉ ተሳታፊዎችም ህዝበ ሙስሊሙ የኢድ በዓልን ሲያከብር የተቸገሩ ወገኖችን በመርዳት መሆን እንደሚገባ ተናግረዋል። ሁሉም ሙስሊም ሁሉም ማንኛውም ሰው ተከባብሮ ተቻችለ ተፈቃቅረን ተዛዝነን መኖር ነው ያለበት። ረመዳን የሚያስተምረው ማለት ለሌለው መረዳዳት ያለውን ተቻችሎ ተከባብሮ ዘካውን ፍጥሩን ሁሉን ማድረግ የመቻቸው የኢስነት ወር ነው። አላህ ደግሞ ቁርአን የወረደበት ወር ማለት ነው። ስለዚህ ለሁላችንም አላህ ፍቅር ይስጠን። ያመጣብንን በላውን በሽታውን አላህ ያንሳልን። ረመዳን በጣም ቆንጆ ነበር አልሐምዱሊላህ። የሰው ያለው መረዳዳት ያፍጥር ፕሮግራሙ ከሌላው ጊዜ ለየት ይል ነበር። ኢንሻአላህ ዘካም ይኖራል። የቻሉ አቅማቸው ይቻሉ ዘካ ያደርጋሉ። እኛ ደግሞ ኢንሻአላህ በየቤታችን ፕሮግራም አዘጋጅተን ጎረቤቶቻችን እያንኳኳን እየጠራን አብረን ብናሳልፍ የሌላቸውን ብንረዳ የበለጠ ደግሞ ደስ የሚል በዓል ሆኖ ያልፋል ብዬ አስባለሁ። ባህላችን ነው። ይበልጥ ደግሞ አጠናክረን አንድነታችንን አጠናክረን እየተረዳዳን መቀጠል አለብን ብዬ አስባለሁ። ኢድ ማለት ለራስ መደሰት ብቻ አይደለም። አንደኛ ከጎረቤት ጀምረህ መደሰት ማስደሰት መቻል አለብህ። ክርስቲያን ሊሆን ይችላል፣ ሙስሊም ሊሆን ይችላል። ሁለተኛ እያንዳንዱ ሙስሊም ዛሬ የተወለደ ህፃንም ጭምር ቢሆን ፍጥር ይሰጣል። ፍጥር ማለት ለሌላ አቅም ለሌላቸው በቤተሰብ ቁጥር የሚሰጠው ነገር አለ። እያንዳንዱ አሁን የምታዩት ከልቅ በሙሉ ፍጥር ያወጣ ነው። አላሁ አክበር ወጀነብና ቢቲኒ ኑዙላ አላሁ አክበር አላሁ አክበር ቢልዓለቂል ቀድሪ ወቢልበይናቲ አላሁ አክበር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሀጂ ሙፍቲ ድሪስ ሁሉም የእስልምና እምነት ተከታዮች ሃይማኖቱ በሚያዘው መሰረት የተቸገሩ ወገኖችን በሰደቃ ማስደሰት ይገባል ብለዋል። በዛሬ ቀን ሰደቃ ማበረከት አስፈላጊ ነው። ለጎረቤቶቻችን ለሽግርተኞች ለጓደኞቻችን ለየቲሞች ለአዛውንቶች ለመንተኞች ዛሬ ቀን ለናስደስታቸው ለናካፍላቸው ይሄ ሃይማኖታዊ ተግባር ነው። ሌላው ሰደቀተል ፊጥር አለ። ሰደቀተል ፊጥር መስጠት ድሆችን ተዛሬ ቀን ክጀላ ልመና ማብቃቃት አስፈላጊ ነው። ሌላው አላህ በቁርአን ፈኢን ጀነሁ ሊሰልሚ ፈጅነህ ለሃ ሰላም ለሚፈልግ ሰው ሁሉ ሰላም ፈላጊ ሁን ብሎ ነቢያችንን አለይሂ ሰላቱ ወሰላም ትእዛዝ አስተላልፎላቸዋል።
እኛም መከተል ግድ ይለናል። አንድነት አስፈላጊ ነው። ሰላም አስፈላጊ ነው። ሰላማችን አንድነታችንን አጠንክረን ሰላማችንን ጠብቀን ወደ ልማታችን ልንጓዝ ይገባል። አንድ ከሆን ማንንም እናሸንፋለን። سمي الله لمن حمدا الله أكبر በኢትዮጵያውያን መካከል ያብሮነት ሴትን ለማጠናከር የታላቁ ረመዳን ወር አስተዋጽኦ አበርክቷል ያሉ ደግሞ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አበቤ ናቸው። የዘንድሮው የረመዳን ወር በተለይም በመዲናችን አዲስ አበባ ከሌሎች ሃይማኖት ተከታዮች ጋር በመሆን በጋራ በማፍጠር አንድነትን በማሳየት የአብሮነት ሴቶቻችን ላይ ያንጃበበ የመጣውን አቧራ ለማራገፍ ትልቅ አስተዋጽኦ አበርክቷል። አሁንም ኢትዮጵያችንን ካሰበችው የብልጽግና ማማ ላይ ለማድረስ ዋንኛው መንገድ የውስጥ አንድነታችንን በማጠናከር ከዚያም ከዚህም የሚወረወሩብንን መሰናክሎች በመበጣጠስ መሻገር ነው። سمي الله لمن حمدا الله يا ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዘንድሮ የኢድ በዓል በሰላም እንዲጠናቀቅ ድጋፍ ላደረጉ አካላት ሁሉ ምስጋና አቅርቧል። الله يا مغيث يا مقيت ህዝበ ሙስሊሙ በዓሉን አቅመ ደካሞችን በመደገፍና ራሱንና ወገኖቹን ከኮቪድ-19 መጠበቅ ሊያከብር እንደሚገባ የበዓሉ ተሳታፊዎች ተናገሩ። የሙስሊሙ ማህበረሰብ ለሰላምና ለልማት ያለውን ቁርጠኝነት ሊቀጥል ይገባል ብለዋል። አስተያየቶቹን ሪፖርተራችን ተስፋዬ ጫን ያሰባስበዋል። ለዓለም ሙስሊም ለኢትዮጵያ ሙስሊሞች ለ1442ኛው እንኳን አላህ በሰላም አደረሰን። ረመዳን የሚያስተምረው ማለት ለሌለው መረዳዳት ያለውን ተቻችሎ ተከባብሮ ዘካውን ፍጥሩን ሁሉን ማድረግ የመቻቸው የእዝነት ወር ነው። አላህ ደግሞ ቁርአን የወረደበት ወር ማለት ነው። ስለዚህ ለሁላችንም አላህ ፍቅር ይስጠን። ያመጣብንን በላአውን በሽታውን አላህ ያንሳልን። በጣም አስደሳችና ውብ ሆነ ረመዳን ያሳለፍ ነው። አገራችን ረጂ ነች። ህዝቡ አዛኝ ነው። ራሱ ተደስቶ ከታች ያለ እንዲደሰት የሚፈልግ ህዝብ ነው ያለን። ፈጣሪ ኢትዮጵያን አባንኩሮ ይጠብቃታል። ረመዳን አልሐምዱሊላህ በጣም ጥሩ ነበረ። ሸሪዓችን የሚያዘን ኸይር ነገሮች ሁሉ ይሰራሉ። በተለይ ረመዳን ላይ ያለው ንብረቱ ሰው ሶስት ቦታ አውጥቶ እንደውም አንድ እጁ ለረመዳን እንዲያደርገው ማለት ለራሱ ብቻ አይደለም፣ የተጎዱ ወገኖቹ አቅም የሌላቸው ሁሉ እንዲረዳና ያው ራሱም ጭምር እንዲጠቀም ስለሆነ ይሄ በህይወት እስካለን ድረስ ሁሉ የሚቀጥል ነገር ነው፣ የሚቋረጥ ነገር አይደለም። ስለዚህ አልሐምዱሊላህ ዘንድሮ ያው በሽታም ስላለ ከኮሮናም በተያያዘ ህብረተሰቡ መረዳት አለበት በሚል በተለየ ሁኔታ እየተረዳ ነው ያለ፣ ወደፊትም ይቀጥላል። አላህ ጎረቤቶቻችን እያንኳኳን እየጠራን አብረን ብናሳልፍ የሌላቸውን ብንረዳ የበለጠ ደግሞ ደስ የሚል በዓል ሆኖ ያልፋል ብዬ አስባለሁ። ደግነት በረመዳን ብቻ አይደለም። እርግጥ በረመዳን ነቢ ሰለላሁ ዐለይሂ ወሰለምም እሳቸውም ጠንከር ይሉ ነበር ለኸይር ስራ። ቢሆንም ግን ይሄ ነገር ባህላችን መሆን አለበት። ባህላችን ነው። ይበልጥ ደግሞ አጠናክረን አንድነታችንን አጠናክረን እየተረዳዳን መቀጠል አለብን ብዬ አስባለሁ። አምና ያ ሁላችንም እንደምናውቀው በየቤታችን ነው የሰገድነው። ዘንድሮ ደግሞ አልሐምዱሊላህ አሁን ሰው ጥንቃቄ እያደረገ ርቀቱን እየጠበቀ ማስክ እየተጠቀመ ሳኒታይዘር እየተጠቀመ በዋነኛነት ራሱን እየጠበቀ ዘንድሮ ግን ርቀታችንን ጠብቀን በየመስጊዱ 30 ቀኑን ተራዊህ ሰግደናል። አሁን ባለው ነባራዊ ሁኔታ ምንም የሚያቋራ ነገር የለም የዚህ የኮቪድ ነገር። ስለዚህ ጥንቃቄውን ከዚህ በኋላም እያደረግ መሄዱን በዛው መልኩ ነው ያሳለፍነው። ከዚህ በኋላም በዚሁ መልኩ እንቀጥላለን የሚል ሀሳብ። ኢድ ማለት ለራስ መደሰት ብቻ አይደለም። አንደኛ ከጎረቤት ጀምረህ መደሰት ማስደሰት መቻል አለብህ። ክርስቲያን ሊሆን ይችላል፣ ሙስሊም ሊሆን ይችላል። ፍጥር ደግሞ ማለት ለተቸገረው የሚታወጣውን ገንዘብ የሚሰጥበት ማለት ነው። ከገንዘብ ውጪም ደግሞ አብሮ መደሰት ምግቡን፣ ዝግጅቶቹን በጋራ የማሳለፍ ሁኔታ ነው ያለው። በሰደቃ ማለት ነው። ሸሪዓ ያስቀመጠው ኒሳብ አለ። ኒሳብ የሚባል አሁን ብዙ ጊዜ 2.5 ኪሎ ግራም ይባላልና በዛች ልክ ማህበረሰቡ የሚጠቀመውን የሚመገበውን ነገር
አሳልፎ ለሚስኪኖች እንዲሰጥ ግዴታ አድርጓል እስልምና ማለት ነው። ስለዚህ ይሄ አንድ ትልቁ ነገር ነው። ከዛ ውጪ በተለያየ ወጣቶች ማህበራሉ የልማትና የማህበራዊ እንትን የምንድን ነው የድጋፍ የሚደረጉባቸው እንትኑ ሁኔታዎች አሉ። አዲስ አበባ ውስጥም ከአዲስ አበባ ውጪም ሙሉ ረመዳንም ያው በመደጋገፍ ነው አብዛኛው ማህበረሰብ ያሳለፈው። ሰደቃ በመስጠት ነው። አንድ ረመዳን ውስጥ የሚሰራው ትልቁ የነበረው ኢባዳ ሰደቃ መስጠት ነው። ረመዳን ውስጥ ብቻ አይደለም፣ በእርግጥ ያው ከረመዳንም ውጪ ይቀጥላል። ከሀገር ውስጥም ከውጭም ይህንን ለማደናቀፍ ምርጫው በስኬታማ መልኩ በዲሞክራሲያዊ መልኩ እንዳይካሄድ፣ እንደዚሁም ደግሞ ሙሊቱን እንዳይካሄድ፣ የአባይ ግድብ የውሃ ሙሊቱ እንዳይካሄድ የሚፈልጉ የተለያዩ አካላቶች አሉ። እንግዲህ ሙስሊሙ ማህበረሰብ ለዚህ ነገር ቆራጥ መሆኑ ማድረግ የሚችለውን ነገር ሁሉ ለማድረግ ከድጋፉ ጀምሮ ለማድረግ ቆራጥ መሆኑ እያሳየ ነው ያለው። እንግዲህ ይሄ ግልጽ ነው፣ ግልጽ የሆነ መልእክት ተላልፎበታል ብዬ አስባለሁ። የህዳሴ ግድብን በተመለከተ ግብጽ የያዘችው አቋም ከእስልምና አስተምህሮ ውጪ ነው ሲሉ በ1442ኛው የኢድ አልፈጥር በዓል ላይ የተገኙ የእምነቱ ተከታዮች ገለጹ። የህዳሴ ግድብ የውሃ ሙሌት በአግባቡ እንዲጠናቀቅም ህዝበ ሙስሊሙ በጋራ ይቆማል ተብሏል። ሰናይት ንጉሴ ተጨማሪውን ይዛለች። አላሁ አክበር፣ አላሁ አክበር። የመተሳሰብ የመከባበርና የአንድነት ወር ሆኖ ያለፈው የረመዳን ወር መጨረሻ ቀን ኢድ አልፈጥር በደመቀ ሁኔታ በአዲስ አበባ ተከብሯል። ሐቂቅ ማዘነና አላሁ አክበር፣ አላሁ አክበር። ወብሹዕራኢ ሐቂቅ ማዘነና አላሁ አክበር፣ አላሁ አክበር። ከጧቱ 12 ሰዓት ጀምሮ በዓሉ በጋራው ደሚከበርበት የአዲስ አበባ ስታዲየም ያመሩት የእስልምና እምነት ተከታዮች ሃይማኖታዊ ይዘት ያላቸው ክዋኔዎችንና ሀገራዊ አንድነት የሚያጠናክሩ መልእክቶችን ይዘው ወደ ስፍራው አቅንተዋል። አላሁ አክበር፣ አላሁ አክበር። ግድብን መጠቀም ፖለቲካ ጉዳይ አይደለም። 1442ኛው የኢድ አልፈጥር በዓል ሲከበር ሙስሊሙ ማህበረሰብ ከእስልምና እምነት ተከታዮችና ከሌሎች ኢትዮጵያውያን ጋር በጋራ ለሀገር አንድነት ሊቆም እንደሚገባም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ ሱልጣን አማን ተናግረዋል። ሀገርን መገንባትም ሆነ ማልማት የሚቻለው አንድነት ሲኖር ነው። የራሱን አንድነት ያልተቆናጠጠ ህዝብ ደግሞ ከሌሎች ጋር አንድ ሊሆን አይችልም። ሀገራችን ኢትዮጵያ የሙስሊሙ ማህበረሰብ ሁለንተናዊ አንድነት ያስፈልጋታል። ስለዚህም ሙስሊሙ ማህበረሰብ የማይናነቃነቅ አንድነትን ጠብቆ ለሀገር ሰላምና እድገት የአንበሳውን ድርሻ ሊወጣ ይገባል። ሀገራችን በቅርቡ ከምታከናውናቸው አበይት ጉዳዮች አንዱ የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መሆኑን የገለጹት ሼህ ሱልጣን ይህ እንዳይሳካ የሚፈልጉ አካላትን በመቃወም ከመቼውም ጊዜ በላይ ህዝበ ሙስሊሙ ለህዳሴ ግድብ ድጋፍ ሊያደርግ እንደሚገባም ነው የገለጹት። ይህ ወሳኝ ፍትሃዊ ተጠቃሚነት መርህ መሰረት ያደረገ ማንንም የማይጎዳ ምዕራፍ እውን እንዳይሆን ለማሰናከል በውጭ ኃይሎች የሚደረጉ እኩይ ሴራ ህዝበ ሙስሊሙ ከመንግስትና ከሞላው ኢትዮጵያ ህዝብ ጋር በመሰለፍ ማክሸፍ ይኖርበታል። ግድቡ ሙሉ ለሙሉ እስኪጠናቀቅ ድረስ ከእንዲህ በፊቱ ሁሉ አስፈላጊ ድጋፍ እንዲቀጥል እናሳስባለን። እስልምና ለፍትሃዊነት የቆመ እምነት ነው ያሉት የበዓሉ ታዳሚዎች የህዳሴ ግድብን በተመለከተ በግብጽ በኩል የሚታየው አቋም ከእስልምና አስተምህሮ ውጭ ነው፣ ኢትዮጵያውያን በጋራ በመቆም የህዳሴ ግድብን ማጠናቀቅ ይገባናል ብለዋል። ነቢዩ ዐለይሂ ሰላም ለምሳሌ ምን ብለዋል? ጣዕሙ ልዋሒድ የክፊል ልትነይን አሉ። የአንድ ሰው ምግብ ለሁለት ይበቃል፣ የሁለት ደግሞ ለሶስት ይበቃል አሉ። ቁርአን ላይ ደግሞ ስታይ ወዩእሲሩነ ዓላ አንፉሲህም ወለው ካነ ቢኸሳሳ ወመን ዩቀ ሹሓ ነፍሲህ ፈኡላኢከ ሁሙል ሙፍሊሑን። ችግር እያለባቸው እንኳ ችግራቸውን ይቅርብን ብለው ሌሎቹ የሚያካፍሉ ሰዎች እንዳሉ ቁርአን ይጠቅሳል። ስለዚህ አንተ ምንም ሳይቸግርህ ሰዎች ችግር እያለባቸው እዚህ ኢትዮጵያ ውስጥ ያሉ የማብራት ችግር እንዳለብን እየታወቀ ሊኖራችሁ ይገባል ማለት ሲገባው አይ የሚል ክርክርና ንትርኮች ማምጣቱ እኔ እንደ እስላም ትክክል ነው ብዬ አላምንም። ትክክል ብዬ ስለማላምን ደግሞ
ይሄ ነገር እስከ መጨረሻው ድረስ እንዲቀጥልና የሚያስፈልገውን ድጋፍ ሙስሊሙ ህብረተሰብ አይደለም መላው ኢትዮጵያ። ስለዚህ እኔ አባይን በተቻለ መጠን የፈለገውን ያህል መስዋዕት ተከፍሎ ኡን እንዲሆን ፈልጋለሁ። 1442ኛው የኢዳል ፈጥር በዓል ኢትዮጵያውያን አንድነታቸውን አጠናክረው መቀጠል እንዳለባቸው የሚያወሱ የተለያዩ መልእክቶች የተላለፈበት ነው ያሉት የበዓሉ ታዳሚዎች፣ በቀጣይም የህዳሴ ግድብ ሙሌትን አጠናቀን ሀገራችንን ከችግር ለማላቀቅ እንሰራለን ብለዋል። በተለይ አረብ ሀገሮች አካባቢ ላይ ያለው ውጣ ውረድ ከፍተኛ ነው። አይተነዋል፣ ሄደንም ያለን ክብርና ሞገስም አይተነዋል። ሰው በአገሩ ነው የሚከበረው፣ ቅል በአገሩ ድንጋይ ይሰብራል ይባላል። ስለዚህ በአገራችን ስለምንከበር አገራችን ላይ ልማት አልምተን እንዳንሰደድና ከሌሎቹ በታችን እንዳንታይ ይሄ አንዱ ጋራንታችን ነው ብዬ አምናለሁ። ስለዚህ ይሄ ዋስትናችንን አጠናክረን ሁላችንም ተባብረን አንድ ሁነን ህብረታችንን ድርና ማጉነን ይሄን ልማት እውን ማድረግ አለብን። ይሄ ግድብ እንግዲህ ያው ሁላችንም ተቻችለን በጋራ ተፋሰስ ሀገራቱ በጋራ በመጠቀም የሚያስችሉበት ሁኔታ ላይ ሀገራችን ኢትዮጵያ ጥረት እያደረገች ትገኛለች። በዚህ ሂደት ላይ ህዝቡም ከኢትዮጵያ መንግስት ጎን በመቆም ይሄንን ሰላማዊ ግንኙነቶችን በማጠናከር ያሉትን ነገሮች ግድቡ ለሁላችንም ይበቃል፣ ተብቃክተን እንትን መስራት እንችላለን የሚል ነገር ነው ያለው። 1442ኛው የኢድ በዓል ከሃይማኖታዊ ክዋኔዎች በተጨማሪ ሀገራዊ ይዘት ያላቸው መልእክቶች የተላለፉበት ሆኖ አልፏል። አላሁ አክበር። ጠቅላይ ሚኒስትር አብይ አህመድ የቢላል ሙዚየምን ጎበኙ። ጠቅላይ ሚኒስትሩ የኢዳል ፈጥር በዓልን ምክንያት በማድረግ የጎበኙት ሙዚየም የኢትዮጵያ እስልምና ሃይማኖታዊ መጽሐፍትና ታሪኮችን በውስጡ የያዘ ነው። አስማማዋየ ነው። ከተመሰረተ ጥቂት ዓመታትን ብቻ ያስቆጠረው የቢላል አበሽ ሙዚየም በውስጡ የኢትዮጵያ ሙስሊሞችን ጥንታዊ ታሪክ የሚያሳዩ ቅርሶችን ይዟል። የመጀመሪያውን አዛም ባደረገው ኢትዮጵያዊ ሙስሊም ቢላል ስም የተመሰረተውን ይህን ሙዚየምም ጠቅላይ ሚኒስትር አብይ አህመድ ጎብኝተውታል። ከንጉሥ ነጃሽ ጀምሮ እስካሁን ያሉ የኢትዮጵያ ሙስሊሞችን ታሪኮችን የያዘው ሙዚየሙ ከተለያዩ አካባቢዎች በስጦታና ባደራ የተበረከቱ ቅርሶችንም በውስጡ ይዟል። በዚህ ሙዚየም ውስጥ እንግዲህ በተቻለ መጠን እስላማዊ የሆኑ ሎካል የሆኑ ኢትዮጵያዊ የሆኑ ነገሮችን ሰብስቦ ይዟል። ሰዎች ጥናት እንዲያጠኑ ሃይማኖታዊ መፍትሄዎቻችንም እዚህ ውስጥ እንዳሉ ለማሳያ ተቀምጧል። ከዚህ በኋላ እኛ የምናስበው ምንድን ነው? በተለይ በታሪክና በቅርስ ላይ ፊሎሎጂ የሚባል ደግሞ ዲፓርትመንት አለ በአዲስ አበባ ዩኒቨርሲቲ ውስጥ። እዛ ላይ የሚማሩ ተማሪዎች ሪሰርች ሲሰሩ ብዙ መረጃዎች እዚህ እንዳለላቸው ለማሳያ ሰብስበናል። የቢላል አበሽ የልማትና መረዳጃ ድርቦር ሰብሳቢ የሆኑት ሙስጠፋ ማህመድ እንደሚሉት የሙዚየም መቋቋም ኢትዮጵያውያን ዑለማዎች በዓለም እስልምና ሃይማኖት ታሪክ ውስጥ ያላቸውን አስተዋጽኦ ለማሳየት ትልቅ ሚና አበርክቷል። አሁን ዛሬ እስልምናን ከውጭ ወደ መፈለግ ያለው አዝማሚያ ስናስበው አባቶቻችን እዚህ እስልምና ላይ የለፉበትን ነገር ካለማወቅ የመነጨ ነው ብለን እናስባለን። ምክንያቱም የኢትዮጵያ ትልልቅ ዑለሞች አረቡ ዓለም ድረስ ሄደው በሊቢያም ሳውዲ አረቢያ መካ ውስጥ ጭምር ትልልቅ ኢማሞችን ትልልቅ አሊሞችን ያስተምሩ እንደነበረ ታሪካችን ያስረዳል። ስለዚህ ወደዛ ወደ እነሱ ሶርስ ብንመለስ እና ይሄ ሎካል እስላም የምንለውን ብንወስድ የኢትዮጵያዊ ባህላችንን ጠብቀን እስልምናውንም እንደዚሁ ሃይማኖታዊ ኢንግሪዲየንቱንም ይዘን እስልምናን ወደፊት ማሻገር እንደምንችል ማሳያ ነው እንግዲህ እዚህ ሙዚየም ውስጥ የተሰበሰቡት። ባለፈው ዓመት ምክትል ጠቅላይ ሚኒስትሩን ጨምሮ በርካታ ሚኒስትሮች ሙዚየሙን መጎብኘታቸውን የገለጹት የቦርድ ሰብሳቢ ሙስጠፋ ማህመድ አሁን በጠቅላይ ሚኒስትር አብይ አህመድ መጎብኘቱ ደግሞ የበለጠ አቅምን የሚፈጥር ነው ይላሉ። ጎብኝቱ ለእኛ ትልቅ ሞራል ነው። ምክንያቱም ቀደም እንዳልኩት ብዙ ባለስልጣኖች ጎብኝተውታል፣ ግን ያው የሀገሪቱ ጠቅላይ ሰው እዚህ ቦታ ላይ ተገኝተው መጎብኘታቸው ለእኛ ትልቅ ጉልበት ይሰጠናል፣ ትልቅ ሞራልም የሞራል ስንቅም ይሰጠናል። እና እንግዲህ በዚሁ አጋጣሚ መንግስትን መጠየቅ የምንፈልገው ነገር ምንድን ነው? ይሄ ቅርስ የቢላሉ ሀበሺ ኮሚኒቲ ቅርስ ብቻ አይደለም፣ የመላው ኢትዮጵያ ቅርስ ነው። የኢትዮጵያ ቅርስ ነው፣ የኢትዮጵያ ሙስሊምም አይደለም፣ የኢትዮጵያ ቅርስ ነው። እና ይህንን ቅርስ በተሻለና ጥሩ በሆነ መንገድ መሰብሰብና ማደራጀት ማንኛውም ደግሞ ቱሪስት ደግሞ በሚመጣበት ጊዜ እንደ አንድ የቱሪዝም መዳረሻ የሚሆንበትን ነገር ማመቻቸት እንዲቻል ሰፋ ባለና ራሱን በቻለ ሁኔታ ቢመቻች ደስ ይለናል። የቢላል አበሽ የልማትና መረዳጃ ድር እየሰራቸው ካሉ ስራዎች አንዱ ነው የተቋቋመው የቢላል አበሽ ሙዚየም። ስራ የጀመረው በ2010 ዓ.ም ነው።
ህዝበ ሙስሊሙ በረመዳን ወር ያሳየውን እዝነትና መረዳዳት በዘመኑ ሁሉ ሊተገብረው እንደሚገባ ተገለጸ። የኢድ አልፈጥር በዓል የጸሎት የፍቅርና የመተሳሰብ ጊዜ ሆነውን የረመዳንን ወራብነት ይዞ እንደሚከበር በባህር ዳር ስቱዲዮ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት ዶክተር ሼህ መሐመድ ከማል ተናግረዋል። ራሂል ፍሬው። ኢድ አልፈጥር የረመዳን የጾም ወር መጠናቀቅን ተከትሎ የእስልምና እምነት ተከታዮች በጉጉት የሚጠብቁት በዓል ነው። በዓሉን አስመልክቶ ከኢቲቪ ጋር ቆይታ ያደረጉት በባህር ዳር የሰላም በር መስጊድ የዳዋ ዘርፍ ኃላፊ ዶክተር ሸህ መሐመድ ከማል በዓሉ በሰላምና መተሳሰብ የተቋጨው የረመዳን ወር አብነት ሆኖ የሚከበር ነው ይላሉ። ረመዳን ራሱ የዱዓ ወር ነው፣ የቁርአን ወር ነው የሚባለው እና ሁልጊዜም ያኒ ሙስሊም የሆነ ሰው ህይወቱ ከዱዓ ጋር የተሳሰረ ነው። ሁሉ ጊዜ ከዚች ዓለም እስከሚሄድ ድረስ ዳኢመን ሲወጣም ሲገባም ሲተኛም ሲነሳም ዱዓ ያደርጋል፣ ለራሱም ለወገኑም ለሀገሩም ለዓለምም ማለት ነው። እና የዘንድሮ ለየት የሚያደርገው ያው ቀያዩ ከተማዎች በተለይ በእኛ በባህር ዳር ላይ የተደረገው የመንገድ ላይ አፍጥሮ በጣም ጎዳና ይሉታል፣ በጣም ደስ የሚል ነበር። ሰፊ ነው፣ በጣም ረጅም ነው። እንደገና ደግሞ ጸጥታው ከዛ በኋላ ደግሞ ከተጠቀሙ በኋላ ደግሞ ያደረጉት ጽዳት ከተማው እንዳይበላሽ የነበረው ሰላምና የነበረው ትብብር ሙስሊሞቹም የክርስቲያን ወንድሞቻችንም አብረው እየተባበሩ ማለት ነው። እና በመጨረሻ ሰላም ሆኖ ወጣ። በሁሉም ላይ የነበረው ስሜት ደስ የሚል ነበር። የዛ መነሻ ለአሁኑ ለዒድ ሰው እንደፈለገ እንዲጎርፍና ካለ ስጋት ስቴዲየም ገብቶ የጸሎቱን ሂደት ለማካሄድ እንዲዘጋጅ አድርጎናል። ህዝበ ሙስሊሙ በዓሉን ሲያከብርም በሃይማኖቱ ትእዛዛት ውስጥ በመሆን የተቸገሩና ከቀያቸው የተፈናቀሉ ወገኖችን በመርዳት ሊሆን እንደሚገባ አሳስበዋል። ሰውየው ጎረቤቱ እየራበው እሱ ከበላ ሙእሚን አይባልም ነው የሚለው የኛ ነብያችን ተሰለም። ጎረቤቱ ነው የሚለው ሙስሊም ሊሆን ይችላል፣ ሌላ ሰው ሊሆን ይችላል። እሱ የሚበላውን ለዛ ሰውዬ ማካፈል አለበት፣ የሱ ጎረቤት ከሆነ ድረስ። እንደገና ደግሞ ይሄ ሶደቀተል ፊጥር የሚባላል አሁን ዛሬ የሚሰጥ ከሶላት በስተፊት፣ ያም ራሱ ከዋናው ዘካ ከሚባለው ከገንዘብ ተቀንሶ የሚሰጥ አለ። ከዛ ሌላ በመጾም ብቻ የሚተገበር ነው። ቹን እኔ ባሪያ ከሆናችሁ እንደኔ ስጡ፣ እንደኔ አዘኑ፣ መሬት ላይ ያለን ያዘነ ሰማይ ላይ ያለ ያዝንለታል በማለት ነብዩም አስተምረዋል ሰለላሁ ዐለይሂ ወሰለም። ስለዚህ ሁላችንም ልንተባበር ይገባል፣ እንኳን እንደዚህ ያለ ችግር ሲደርስባቸውና ማለት ነው። የጸሎት የእዝነትና የመተሳሰብ ወር የሆነው የረመዳን ወር ሙስሊሙ ለወገንና ለሀገሩ ሰላም ፈጣሪውን ያሳሰበበት ወር ነው የሚሉት ዶክተር ሸህ መሐመድ ከማል ይህ በጎነት ማንኛውም አማኝ በእድሜ ዘመኑ በሙሉ ሊተገብረው የሚገባ ስለመሆኑ ይገልጻሉ። ሀቡል አዕማል ኢለላሂ አድወ ሙሃይም ይላል። ያኔ ይህንን በረመዳን ያሳየነውን ስነ ምግባር፣ ጥሩ ሰውነት፣ አላህን መገዛት፣ መጾም አሁን ለቀሩት 11 ወራትም ወይንም ደግሞ በህይወታችን ሙሉ ያንን ነገር መተግበርና መጠናከር አለብን። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ይላል። ለእኛ የተጠናከሩ የተበራቱ ሰዎች እኛም እንግዲህ አቅንተናቸው እኛ ዘንድ እንዲደርሱ እናደርጋቸዋለን በማለት ሁልጊዜም ሰውየው ስራው የሚቆረጠው ህይወቱ ሲወጣ ነው እንጂ ከዛ ወዲህ በቅቶኛል አድርሻለሁ የሚባል ነገር በሸሪአችን ስለሌለ በይህ መልኩ ብናደርገው ለሰላሙም፣ ለአማኑም፣ ለመዋደዱም፣ ለአንድነቱም በጣም ጠቃሚ የኢትዮጵያ ንግድ ባንክ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ይላል። ባንካችን ሲቢኢ ኑር የተሰኘ የሸሪዓ ህግጋትን የተከተለና በሸሪዓ አማካሪዎች የሚመራ የተሟላ ከወለድ ነጻ የባንክ አገልግሎቶችን በ66 ልዩ ቅርንጫፎችና በመላው ኢትዮጵያ በሚገኙ 1597 ቅርንጫፎች የመስኮት አገልግሎት በቅልጥፍና እየሰጠ ይገኛል። ሲቢኢ ኑር ለሐጅና ዑምራ ጉዞ የሚያገለግል ለበይክ የቁጠባ ሂሳብ፣ በውጭ ሀገራት ለሚኖሩ ኢትዮጵያውያን የቤት መግዣ ፋይናንስ ፋይናንሲንግ እንዲሁም ሌሎች ከወለድ ነጻ የባንክ አገልግሎቶችን እየሰጠ ይገኛል። በዚህ አጋጣሚ ለበዓል ከባህር ማዶ የሚላክሎትን ገንዘብ ከኢትዮጵያ ንግድ ባንክ ይቀበሉ፣ ይመንዝሩ፣ ይሸለሙ ይላል። ከኑር ጋር ሲሰሩ ዱንያ ማማሩ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን በቀጥታ ዜናችን እየተላለፈ ነው የሚገኘው። የድሬዳዋ ከተማ አስተዳደር ነዋሪዎች የኢድ አል ፈጥር በዓልን ከ12 ሰዓት አንስቶ በከተማዋ በሚገኘው የኢድ ሰላት መስገጃ ስፍራ አክብረዋል። የእስልምና ሃይማኖት የመቻቻልና የመከባበር ከመሆኑ ጋር ተያይዞ በኢድ አል ፈጥር በዓል ወቅት የተቸገሩትን በመርዳትና በአንድነት በዓሉ ሊያከብሩት እንደሚገባም የድሬዳዋ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ መሐመድ አብዱላሂ ተናግረዋል። ለድሬዳዋ አስተዳደር መንግስት ኮሙኒኬሽን ጉዳዮች ቢሮ ዘገባ ሳራ ሳለ ስላሴ። አንድ 1442ኛው የኢድ አልፈጥር በዓል በድሬዳዋ አስተዳደር ተከብሯል። በኢድ ሰላት መስገጃ ስፍራው ተገኝተው ለእምነቱ ተከታዮች መልእክት ያስተላለፉት የአስተዳደሩ ከንቲባ አህመድ መሐመድ ቡህም የኢድ አልፈጥር በዓልን ህዝበ ሙስሊሙ ሲያከብር ያለውን ለሌለው በማካፈል ሊሆን እንደሚገባ ገልጸዋል። በዓሉን ስናከብር በረመዳን ወር ስናደርግ እንደነበረው ሁሉ ከግል ጉዳያችን ባሻገር ስለ ሀገራችን ሰላምና አንድነት በማሰብ የተቸገሩትን በመርዳት ያዘኑትን በማጽናናትና በፈጣሪ ፊት የሚወደደውን መልካም ነገር ሁሉ በመፈጸም እንዲሁም አደራ ለማለት ፈልጋለሁ። በዓሉ ሲከበር አነስተኛ ገቢ ያላቸውን በመርዳትና በአንድነት ሊሆን እንደሚገባ የድሬዳዋ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ መሐመድ አብዱላሂ ተናግሯል። በከተማዋ ነዋሪ የእምነቱ ተከታዮችም በዓሉን በአንድነትና በመረዳዳት ሰላማቸውን ጠብቀው እንደሚያከብሩት ተናግሯል። ዳውን መርዳት ከመጀመሪያውም ጀምሮ ነብያችን ሰለላሁ ዐለይሂ ወሰለም መጀመሪያውንም አስተምረውናል ማለት ነው። እና ከጎረቤት ጀምሮ ያለው ለሌለው መርዳት መስጠት ቀኑ ደግሞ በደስታ እንዲውሉ ለሌላቸውም ቀኑ በደስታ እንዲውሉ ማድረግ ነው። ያለው ሰው ለሌለው ሰው ካለው ሀብትም እያካፈለ ነው። አላህ እንደሚያዘው ዘካ ይወጣል፣ ፍጥር ይወጣል። በዛሬው ቀን ስፔሻሊ እያንዳንዱ ሰው ሙስሊም የሆነ ሰው ያለው ለሌለው እያካፈለ ነው ቀኑን የሚውለው። ኢድ አልፈጥር ህዝበ ሙስሊሙ ፈጣሪውን ለዕለቱ ስላበቃው በማመስገንና ያለውን ለሌለው እያካፈለ በደስታ የሚያከብረው በዓል ነው። ዘገባው የድሬዳዋ አስተዳደር መንግስት ኮሙኒኬሽን ጉዳዮች ቢሮ ነው። 1442ኛው የኢድ አልፈጥር በዓል በሶማሌ ክልል ጅግጅጋ ከተማ በድምቀት ተከብሯል። በዓሉ በጅግጅጋ ስቴዲየም የሃይማኖት አባቶች፣ የእምነቱ ተከታዮችና የሶማሌ ክልል ምክትል ሰመስትራደር ሙስጠፌ መሐመድ በተገኙበት ተከብሯል። በጅግጅጋ ስታዲየም በነበረ አከባበር ስነ ስርዓት ላይ ለሀገር ሰላምና አንድነት በመጸለይ ሶላትም ተደርጓል። ምክትል ሰመስትራደር ሙስጠፌ መሐመድ ለመላው የእምነቱ ተከታዮች እንኳን አድረሳችሁ መልእክታቸውን አስተላልፈው ጊዜው አንድነታችንን ይበልጥ እንድናጠናክር የሚጠይቅ ነው ብለዋል። የክልሉን ሰላም በጋራ ለማጠናከር በሚደረገው ጥረት ህዝበ ሙስሊሙ ቀዳሚው ሚና እንዲወጣ ነው ምክትል ርዕሰ መስተዳድሩ የጠየቁት። ሪፖርተራችን ቴዎድሮስ ታደሰ እንደዘገበው ህዝበ ሙስሊሙም በዓሉን ስናከብር በመረዳዳት ይቅር በመባባልና በመተሳሰብ ሊሆን ይገባል ብለዋል። ህዝበ ሙስሊሙ ከሌሎች እምነቶች ጋር በመሆን በረመዳን ጊዜ ሲያሳይ የነበረውን የመልካምነትና አብሮነት እሴቶች በሌላ ጊዜ ማስቀጠል እንዳለበት የሰበታ ከተማ የእስልምና እምነት ተከታዮች ተናገሩ። በረመዳን ወቅት የተቸገሩትን በመርዳት እንዲሁም በኢፍጣርና በታራዊ ሰላት ጊዜ በህብረተሰቡ በጎ ስራዎች ተገበሩ እንደነበር ነዋሪዎቹ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ ገልጸዋል። አሊ ደደፎ። አገራችን ድንበሩ ሰላም አላህ ያርግልን። ሁሉ ተስፋ ሁሉ ተፈቅሮ ሁሉ ተዋዶ የሚኖር አላህ ያርግልን። የሰው ልጅ ሁሉ እዝነት አላህ ይስጠው። አላህ ይሽበራል። አላህ ይታረቃል። ህዝበ ሙስሊሙ በረመዳን ወቅት ሲተገብር የነበረውን የመልካምነትና የመረዳዳት ባህል በሌሎች ጊዜያትም ሊያተገብር እንደሚገባ በሰበታ ከተማ የሚገኙ የእምነቱ ተከታዮች ከኢቲቪ ጋር ባደረጉት ቆይታ ተናግረዋል። አብሮነትና መረዳዳት የኢትዮጵያውያን የጥንት ባህል የሆነ ህዝበ ሙስሊሙ በረመዳን ወር ይህንኑ ሲተገብር እንደከረመም ምእመናኑ ተናግረዋል። የዘንድሮ ረመዳን አብዛኛው በመስጊድ ውስጥ ያለው ቤትም ያለው ኢባዳ የሚያደርገው ለየት ባለ ሁኔታ ለሀገር ሰላም ዱዓ ሲያደርግ ሲጸልይ ነው የከረመው። አገራችን አሁን ባለችበት ሁኔታ ላይ አላህ ራህመቱን በእኛ ወንጀል ሳይሆን በሱ እዝነት ህዝባችንን በሰላም እንዲያይ ሀገራችንን ሰላም እንዲያደርግልን እያንዳንዱ የኢስላም ማህበረሰብ በዚህ ላይ ትኩረት ሰጥቶ ዱዓ ሲያደርግ ነበረ። ከዛሬ እንግዲህ ረመዳን ከያዘን ቀን ጀምሮ ያው እስከዛሬዋ ቀን ባለው ጊዜ በዚህ መልኩ ነው እያፈጠርን ያለነው። እኛ ብቻ ማፍጠሪያ ስላለን
እኛ ተሰብስበን ሳይሆን ሌላውንም ማፍጠር የሌለውንም በዚህ መልኩ ያሰባስብን በተለየ መልኩ ያረጋን እየተረዳን ያለ ነው ማለት ነው። ካሁን እስካሁን ድረስ በረመዳን ጊዜ የትራዊ ሰላት በሚሰገድበት ጊዜያትና የኢፍጣር ፕሮግራሞቹ በየጎዳናውና በየቤቱ በረመዳን ወቅት ሲካሄዱ ህዝበ ሙስሊሞች ብቻ ሳይሆኑ ክርስቲያኖቹም በፕሮግራሙ ላይ በመሳተፍ የተለያዩ ድጋፎችን በማድረግ እንደቆዩም ምዕመናኑ ተናግረዋል። ብዙ ክርስቲያኖች ሙስሊም ቤት በመሄድ አብሮ በማፍጠር አብሮ የደስታቸው ተካፋይ በመሆን የማህበራዊ ህይወቱ በጣም ጠንካራ ነው ማለት ነው። ክርስቲያኖቹ ብቻም ሳይሆን ሙስሊሞቹም ክርስቲያን ቤት በመሄድ አብሮ በጋራ ማህበራዊ ህይወታቸው በጣም ጠንካራ ሆነ። እኩልነት በጣም የሰፈነበት በደስታ የሚኖርበት ነው ማለት ነው። እና ሰው አንዱ ሲያፈጥር አንዱ ቁጭ ብሎ ያስፈጥረ አንዱ ሲሰግድ አንዱ ፓርኪንግ ክርስቲያኑ መጥቶ ፓርኪንግ መኪና እየጠበቀ ሙስሊሙ ሰግዶ እስከሚወጣ እንደገና ደግሞ ክርስቲያኑም ጊዜ ሙስሊሙ ክርስቲያኑ ቤተክርስቲያኑ ሳምልክ ደግሞ ሙስሊሙ እየጠበቀ እንደዚያ እየተጠባበቀ የሚኖር ህዝብ ስለሆነ በሰላም በፍቅር እያከበረ ያለንበት ሁኔታ ነው ያለ ነው። ይህ ባህል ተጠናክሮ መቀጠል እንዳለበትም የሰበታ ከተማ ካንቲባ አቶ ብርሃኑ በቀለ ተናግረዋል። እስልምና እንግዲህ ሰላም ነው፣ እስልምና አንድነት ነው፣ እስልምና መፈቃቀር ነው፣ እስልምና ወንድማማችነትን ማጠናከር ነው። ስለዚህ ሙስሊሙ ህብረተሰባችን ይሄንን የቆየ ሴቶቻቸውን አዳብረውና አጠናክሮ እንዲቀጥሉ ለማለት ፈልጋለሁ። ሀገራችን ሰላም እንድትሆን ሙስሊሙ ህብረተሰባችን ፈጣሪያቸውን ከማመስገንም በላይ ሲያደርጉ የነበረው አስተዋጽኦ እጅግ በጣም ከፍተኛ ነው ብሎ መውሰድ ይቻላል። ስለዚህ በድጋሜ እንኳን አደረሳችሁ እንኳን አደረሰን ለማለት ፈልጋለሁ። ቢየከኝ ቢየነጋር አባጎዱ ኢላማ ፈየር ረብኑ ፈከኑ ተኮ ረብኑ አጎዱ ቢየከኝ ተኮ ኑራ አጎዱ ሐሲዲ ቢየከኝ ተከየመኑ ራሐቀቡ ከም ቢየ አላጅሩ ረኑ ራሐቀቡ ከኑረት ሸሪ ያዱ ረብ ተገረገልቹ። ሙስሊሙ ማህበረሰብ የኢዳል ፈጥር በዓልን ሲያከብር እርስ በርስ በመተሳሰብና አንድነትን በማጠናከር ሊሆን እንደሚገባ የቤንሻንጉል ጉሙዝ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። 1442ኛው የኢዳል ፈጥር በዓል በአሶሳ ከተማ በድምቀት ተከብሯል። ጀማል አህመድ። አንዲሺ 442ኛው የኢዳል ፈጥር በዓል በዚህ በቤንሻንጉል ጉሙዝ ክልል አሶሳ ከተማ ላይ በድምቀት በመከበር ላይ ይገኛል። ሙስሊሙ ማህበረሰብ በዓሉን ሲያከብር ፍቅር፣ አንድነትና መተሳሰብ ሊጎለብት እንደሚገባ ያነጋገርናቸው ምዕመናን አስተያየታቸውን ሰጥተውናል። ዛሬ እዚህ የተደረስነው ሰላም በመኖሩ ነው። ሰላሙን አሁንም ያምጣልን፣ ሰላም እንዲሆን እንፈልጋለን። እንግዲህ መላው የኢትዮጵያ ሙስሊሞች በሙሉ እንኳን አደረሳችሁ ለዚህ፣ እንኳን አበቃን እዚህ ሰግደን ለመምጣት በሰላም እንገባ አላህ ያርገን። በዓሉ ያው በመረዳዳት በፍቅር በሰላም ሁላችን በአንድነት ሆነን በዓሉን ያከበርን ነው። ሁላችንም ያኒ ከሌሎች ሃይማኖቶች ጋር እርስ በርስ ያኒ ተከባብረን ተፈቃቅረን መኖር እንዳለብን ረሱላችን አለይሂ ሰላቱ ወሰለም አስተምረውናል። እንግዲህ ሰላም ትልቅ ቦታ አለው። ሰላም ባይኖር እንግዲህ ሁላችንም እዚህ ተሰባስበን ሶላትን አንድ ላይ አንሰግድም። እና ያኒ ሁላችንም የሰላምን ዋጋ ያኒ ሁላችንም እያንዳንዳችን ያኒ ሰላምን ዋጋ አውቀን ለሰላም ትልቁን ቦታ ሰጥተን ያኒ እርስ በርሳችን መዋደድን ፍቅርን እርስ በርሳችን ያኒ ውስጣችን በማስረጽ ያኒ ሁላችንም ለሰላም ለአንድነት ለብልጽግና አንድ ላይ መቆም እንዳለብን ያኒ ለማስተላለፍ ፈልጋለሁ። በባሉ ላይ የተገኙት የአሶሳ ከተማ አስተዳደር ከንቲባ አቶ ዑመር መሐመድ ሙስሊሙ ማህበረሰብ ታላቁን የረመዳን ወር በጾም በጸሎት ሲያሳልፍ ቆይቶ ይህን በዓል ሲያከብር አንድነትና ፍቅርን በማጠናከር ሊሆን ይገባል ሲሉ አስተያየታቸውን ሰጥተዋል። ህዝበ ሙስሊሙ ሲያከብር ከሌሎች ወንድሞቹ ጋር ክርስቲያኖችም ቢሆንም በራሱ አንድ ላይ የሚያከብሩበትም ሁኔታ መኖር አለበት። አጠቃላይ በኢትዮጵያ ደረጃ ያሉትን ብሔር ብሔረሰቦቹ እዚህ ከተማችን ውስጥ ይገኛሉ። ስለዚህ እስከ ዛሬ ድረስ እነዚህ ብሔር ብሔረሰቦቹ በአንድነት በመከባበር በመቻቻል ከተማችን ላይ ያሳለፉ ነው ያለው። ስለዚህ እሱም በደንብ መጠናከር መቻል አለበት የሚለው ነው። ምክንያቱም በአሁኑ ሰዓት ለሀገራችንም እንበል ለክልላችን በጣም ፈታኝ የሆነ ጉዳይ፣ በተለይ ይሄ ብሔርተኝነት ጉዳይ ከዛ ተላቆ ወደ አንድነት ኢትዮጵያዊነት ብቻ የማሰብን ጉዳይ መሆን አለበት የሚል መልእክት ነው እዚህ ለማስተላለፍ የሚፈልገው። የቤንሻንጉል ጉሙዝ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሀጂ ከራራል ቀሪብ በበኩላቸው በዓሉ እርስ በርስ መጠያየቂያና ይቅርታን መለዋወጫ እለት ነው ሲሉ ገልጸዋል። ዛሬ አንደኛው ደስታ ነው። ተመልሰው ደግሞ ሁሉም ዚያራ ይደረጋል በየቤቱ ማለት ነው፣ በየጎረቤቱ በየዘመዱ ያለው
ዚያራ ይደረጋል ዛሬ ማለት ነው። ሰዎችን ደግሞ ትንሽ ቅሬታ ያነበረ ደግሞ አፉ ቀን የሚባሉ ነው ለሁሉም ማለት ነው። ለአንድ ሰው ሳይሆን አፉ ይባላል ሁላቸው ማለት ነው የዛሬ ማለት ነው። ስለዚህ የዛሬ ደግሞ አልፎ የዛሬ ደግሞ ተስቢህ ቀን ነው ዚክር ቀን ነው ቁርአን ቀን ነው። የዘንድሮው የኢድ አልፈጥር በዓል በዚህ በቤንሻንጉል ጉሙዝ ክልል አሶሳ ከተማ በተለያዩ ሃይማኖታዊ ስነ ስርዓቶች ስግደትን ጨምሮ ማለት ነው ሲከናወን ቆይቶ በዚህ በመትመለከቱት መልኩ በሰላም ተጠናቋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ። በአዲስ አበባ የተካሄደው የኢድ አልፈጥር የሶላት ስነ ስርዓት በሰላም መጠናቀቁን የአዲስ አበባ ፖሊስ ኮሚሽን አስታወቀ። በርካታ የእስልምና እምነት ተከታዮች በተገኙበት በአዲስ አበባ ስታዲየምና በዙሪያው በሚገኙ ጎዳናዎች እንዲሁም በከተማዋ ልዩ ልዩ ስፍራዎች የተካሄደው 1442ኛው የኢድ አልፈጥር ረመዳን የኢድ ሰላት በሰላም መጠናቀቁን ነው የአዲስ አበባ ፖሊስ ኮሚሽን ያስታወቀው። ኮሚሽኑ የኢድ አልፈጥር ሰላት በሰላም እንዲጠናቀቅ እቅድ በማውጣት በርካታ የሰው ኃይል በወንጀል መከላከል ስራ ላይ በማሰማራት ከሚመለከታቸው የጸጥታ አካላት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጋር በጋራ መስራቱን ገልጿል። ለበዓሉ በሰላም መከበር የከተማዋ ነዋሪዎች በተለይም ሙስሊሙ ማህበረሰብ ከጸጥታ አካላት ጎን በመቆም ተገቢውን ትብብር በማድረጋቸው ኮሚሽኑ ምስጋናውን አቅርቧል። የከተማዋን ጸጥታ ለማስከበር በሚሰሩ ልዩ ልዩ ተግባራት ህብረተሰቡ እያበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ኮሚሽን ጥሪ ማስተላለፉን ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። ከኢድ ዜናዎች ወጣ ስንል ደግሞ ወዳገኘነው መረጃ እናምራ። በፕሬዝዳንት ዮሪ ሙሰቨኒ ባለ ሲመት ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ ከተለያዩ ሀገራት መሪዎች ጋር የሁለትዮሽ ውይይቶችን አደረጉ። ከኡጋንዳው ፕሬዝዳንት ዮሪ ሙሰቨኒ ጋር በነበራቸው ቆይታ የሁለቱን ሀገራት ዲፕሎማሲያዊ ግንኙነቶች ማጠናከርን በተመለከተ መክረዋል። ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር በነበራቸው የሁለትዮሽ ቆይታም በሁለቱ ሀገራት ግንኙነቶችና በምስራቅ አፍሪካ ጉዳዮች ላይ ውይይት አድርገዋል። በሌላ በኩል ፕሬዝዳንቷ በቅርቡ በሞት የተለዩትን የታንዛኒያ ፕሬዝዳንት በመተካት ወደ ስልጣን ከመጡት ሳሚያ ሱሉሉ ሀሰን ጋርም ተወያይተዋል። በውይይታቸው ፕሬዝዳንቷ ሳሚያ ሀሰን በማንኛውም ነገር ለመርዳት ቃል ገብተዋል። በተለይም በአፍሪካ ሴቶች ኔትወርክ በኩል በርካታ ድጋፍ እንደሚያገኙና እሳቸውም ብዙ ድጋፍ ሊያበረክቱ እንደሚችሉ ነው የገለጹት። ዘገባው የሪፖርተራችን መቅደስ ጥላሁን ነው። ተመልካቾቻችን አሁንም ዜናዎቻችን እንደቀጠሉ ናቸው። ወደ ስፖርታዊ ጉዳዮቻችን ነው የምናመራው። ባልደረባችን ሀብታሙ ካሳይ እዚህ ስቱዲዮ ተገኝቷል። ተናስተልኝ ፕሬዝዳንት ደምኑ ለሻል ሰላም ይያሉ መልካም ጊዜ።